EthioInfo Media yetelayu mahabarayi politikayna waqtay gudayochin yazagaje wenenante yadersal subscribe comment share wamadrek betsabunu enamsegnale በጤና ጥበቃ ስር የሚተዳደረው ኢንስቲትዩት ለአይጦች ባልታሰበ ሁኔታ ምስጋና አቅርበዋል። በዛሬው ዕለት የቲቪ በሽታን እንዲመረምሩ ስልጣና የወሰዱ አይጦች ኃላፊነታቸውን በአግባቡ ያከናወኑ በመሆኑ ምስጋና ቀረበላቸው። ምስጋናውን ያቀረበው በጤና ሚኒስቴር ስር የሚተዳደረው አርማወር ሃንሰን ምርምር ኢንስቲትዩት ነው። የኢንስቲትዩቱ ዋና ዳይሬክተር ዶክተር አበበ ገነቱ በተለይም ለአዲስ ዘመን እንደገለጹት አይጦቹ የተሰጣቸውን ስራ በአግባቡ ያከናወኑ ሲሆን ይህም በህክምናው ላይ ትልቅ ምርታ እንደሚያመጣ ተስፋ አድርገዋል። በተለይም ደግሞ በአክታ የቲቪ በሽታን በመመርመር ረገድ ትልቅ ስራ እየሰሩ ነው ብለዋል። አይጦቹ በላብራቶሪ ውስጥ በማይክሮስኮፕ በመታገዝ ከሚደረገው ምርመራ ጋር የተቀራረበ ውጤት ያመጡ ሲሆን 90% የሚሆነውን ውጤት በትክክል መለየት ተችሏል። ለዚህም ምስጋና ይገባቸዋል ነው ያሉት። እንደ ዋና ዳይሬክተሩ አገላለጽ አይጦቹም ለዚህ ምርመራ ብቻ የሰለጠኑና የቲቪ በሽታን በማሽተት የሚለዩ ናቸው። ዝርያቸውም አፍሪካዊ ሲሆን ላብራቶሪ ውስጥ የተዳቀሉ ናቸው። ይህንንም የሚሰራው በታንዛኒያ የሚገኘው የአርማወር ሃንሰን የምርምር ኢንስቲትዩት ተባባሪ ድርጅት ነው። ስልጣናው ከፍተኛ ምርምርና ሳይንስ የሚጠይቅ ሲሆን ሙሉ ስልጣናውን የወሰዱትም በታንዛኒያ ሀገር መሆኑ አይጦቹ ተገልጿል። እንደ ዶክተር አበበ ገለጻ አይጦቹ በተለመደው መልኩ ምርምር የሚደረግባቸው ሳይሆኑ የቲቪ በሽታን በማሽተት የሚለዩና የሚመረምሩ ናቸው። በአሁን ወቅት የሚመረምሩ ናቸው። እንዴት አይጦቹ ዶክተር ናቸው እንዴ? ሊያሸቱ ይችላሉ ሊለዩ ይችላሉ? ግን እንዴት ነው የሚመረምሩት? ጉዳዩ እንዴት ነው? በአሁኑ ወቅት በመረመር ተቋም ውስጥ 15 አይጦች ያሉ ሲሆን ልዩ እንክብካቤ ይደረግላቸዋል። አንዷን አይጥ ለማሰልጠንም በሺዎች የሚቆጠር ብር ወጪ ተደርጓል። ይቅርታ አርጉልኝ፣ በጣም ነው የሚያስቀው የህዜናና እንግዲህ ምስጋና ለሚገባው ሁሉ ይሰጥ ላይጦችም ጨምሮ ማለት ነውና አንድ አይጥ ለማሰልጠን በሺዎች የሚቆጠር ብር ወጪ ይደረጋል። አሁን በስራ ላይ ያሉ አይጦችም በሚቀጥለው አመት በርካታ ስራዎችን እንደሚያከናውኑ ተስፋ ተደርጎባቸዋል። ላይጦቹ ሲባል በተጠና መንገድ የተቀመመ በእጅጉ የተመጣጠነ ምግብ ከውጭ ሀገር የሚመጣ ሲሆን ሰላጣ፣ ቆስጣ፣ ጥቅል ጎመን፣ ካሮት የመሳሰሉ ምግቦች ደግሞ በኢትዮጵያ ውስጥ በጥንቃቄ ይዘጋጅላቸዋል። እውነት ይህ ነገር ግን እውነት ዜና ብለው መውጣት ያለበት ነገር ነው? እንደው ስራ አጣን ማለት ነው እንደ ሀገር? አይጥን ማመስገን ደረጃ ደረስን በቃ። እና የተመጣጠነ ምግብ ቆስጣ፣ ሰላጣ፣ ላይት፣ ካሮት፣ ስንቱ አይጥን ለመግደል ይሯሯጣል በየቤቱ። የሚኒስትር መስሪያ ቤት አይጥን በማመስገን ትልቅ ዜና እየሰሩ ነው። እና ወይ አንደኛው እንዴት ነው ወደ እንትን ይጠሩ እንዴ? እነዚህ አይጦች ምን ትላላችሁ እስቲ አድማጮቻችን? እውነት እኔ አልቻልኩም እያነበብኩት በቃ ሳቄ መቆጣጠር ስላልቻልኩ ነው። እና አይጦቹ ቤተ መንግስት ተጠርተው ይሸለሙ? ስንቶቻችሁ ትደግፋላችሁ? እሺ ልቀጥል፣ ከምግቡ ልቀጥል። ለአይጦቹ ሲባል በተጠና መንገድ የተቀመመ በእጅጉ የተመጣጠነ ምግብ ከውጭ ሀገር የሚመጣ ከውጭ ይመጣል ምግብ ላይጦቹ ማለት በጣም እንደው ሊያናዱሉ የሚችል ጉዳይ ነው። በነገራችን ላይ ማለት የሚከላከሉት ነገር እንዳለ ሆኖ ከውጭ ሀገር ምግብ ይመጣላቸዋል። ሰላጣ፣ ቆስጣ፣ ጥቅል ጎመን፣ ካሮት እና የመሳሰሉ ምግቦች ደግሞ በኢትዮጵያ ውስጥ በጥንቃቄ ይዘጋጅላቸዋል። እንደ ዶክተሩ ገለጻ አሁን ምርምር ላይ የሚገኙት አይጦች እስከ 10 አመት ድረስ የሚቆዩ ሲሆን ኃላፊነታቸውን በአግባቡ እየተወጡ ነው። እንግዲህ እየተወጡ ነው ሊሆን ይችላል። ከአንዳንድ እንደውም ባለስልጣናት የተሻለ ጥሩ እንደው ስራቸውን እየተወጡ ያሉት አይጦቹ ሊሆኑ ይችላሉ። እውነት ደሞዙ ሊከፈላቸው? በቃ እንደዚህ ከሆነ ደሞዝ ለምን አይከፈላቸው?
አልፎ አልፎም ስራቸውን በላቀ ሁኔታ የሚወጡ አይጦች ማበረታቻ እየተደረገላቸው መሆኑን እንዲ አብራርተዋል። ምንድነው ማበረታቻዎች? እስቲ ግምታችሁን ጣሉ። ማለት ምን ይላል? አልፎ አልፎም ስራቸውን በላቀ ሁኔታ የሚወጡ አይጦች ማበረታቻ እየተደረገላቸው መሆኑን አብራርተዋል ይላል። ይሄ ማበረታቻ ምን ይሆን? ሜቢ ኤክስትራ ሰላጣ ነገር ይሰጣቸው ይሆናል። ለሌሎቹ ከተሰጣቸው ጭማሪ ነገር ወይ ቆስጣ ወይ ካሮት ጭማሪ ካሮት። አይጦች በሌሎች ዓለማት የተቀበረ ፈንጂን በመለየትና በማምከን ረገድ የተዋጣላቸው ሲሆኑ ካምቦዲያውያን እርስ በርስ ጦርነቱስ በነበሩበት ወቅትም አይጦች ለዚሁ ተግባር በሰፊው ይጠቀሙባቸው ነበር ይላል ይህ የአዲስ ዘመን ዘገባ። ያሳቀ ሚነግረን ብዙ ነገሮች አሉ። እነት ማለት አንዳንዴ ዜና ምን አይነት ዜና ነው እንደው ለህዝብ ማቅረብ ያለብን የሚለውም እንደው ይሄ ከአዲስ ዘመን ነው የወጣው ከኢትዮጵያ የፕሬስ ኤጀንሲ በአዲስ ዘመን ነው ታትሞ የወጣ ዜና ነውና እኔ ምንም ምን እንደምል ግራ ገብቶኛል። በጣም አስቆኛል በተወሰነም ደረጃ አናዶኛል። እነት ይሄ የሚዘገብ ዜና ነው ወይ ብዬ እስቲ አስተያየታችሁ ስጡ። እስቲ እናንተንም ስሜት እንስማ። ማለት ማሳቁ ይበዛል መሰለኝና እስቲ አንድ አንድ ቀልዶቻችሁን ኮሜንት ላይ ጣሉ። እና መሰግናለን ስለምታዳምጡ።